ምን ነው ሰላም አይደለም እንዴ? ሙሴ አለ? አለ ግባ። ምንድነው? ምንድነው? አረ ምንድነው ጉዱ ጨረሽኝ እኮ? ማማ ደስ ብሎኛል። እንደ በመዳን ያለ ምንድነው ጉዱ ንገሪ እስቲ እንደው። ነጻልሽ ተባልኩ። ነጻ? ፍርድ ቤት ነው? አዎ ፍርድ ቤት ማማ። ከሱ ምን ነበር? የነፍስ ጉዳይ? ግዴታ በእኔ ሞተጋራተ ያቀልጅብኝ ግን አይ ባህር ከሚለው ለተከፈለ ፈርዖን ሳይሸሽ ፖስተት አቀጣለ ይግረምሽ ተብዬ የባስ እንዲገርም ከፍሬው መላክ በወኒ አናገ Postat, tak a tadu Igram is tadu